እነዚህ የምትመለከቷቸው ዶሮች ዋጋቸው በጣም ቀናሽ ነው። በጣም ይገርማችሁ እዛ ያለን እስከ 1900 ምናምን የሚሉን ዶሮች፣ እነዚህ ደግሞ 350 ብር 300 ብር ነው ዶሮ። እና እዛ እንዳንመጣባቸው እኛን ለማስፈራራ ሲሉ ቤተሰቡ ዶሮ 1000 ብር ገብቶ ይል እንዴ ዶሮ በጣም ብዙ ብር አይደል እንዴ ምናምን እያሉ በጣም ያስፈራራሉ። እነዚህ እንግዲህ እንደምትመለከቷቸው በጣም ትልልቅ ዶሮዎች ናቸው። ይፋፉ እንጂ እስከ 200 ብር ድረስ 250 ድረስ ዶሮ አለ። እና በጣም የሚገርመው ነገር ይሄ ነው። በጣም ትልልቅ ዶሮዎች ናቸው። እና እነዚህ እንግዲህ ሽካካ ጥንቁላል የሚጥሉ የፈረንጅ ዶሮ ማለት ነው። ሌሎቹ ትንንሽ ብር ነው የሚሸጡት። ተመልከቱ ይህን የሚያካክል ዶሮ 300 ብር ነው ያለው። እኛ ግን እዛ 700 ገብቷል። ዶሮ ትልቅ የሚባለው 350 ነው። በቃ ከዚህ በላይ የለም። እና የሚያስፈራሩ ኑሮ ውድ ነው እያሉ ውሸት ነው። እና እባካችሁ ሁላችሁም እንዳትጨናነቁ ሂዱ ሂዱ። እነዚህን ዶሮዎች ዋቸው ወላሂ በእጅ ብያዙ በአንድ እጃ ትነሳ ምች ራሱ። አንድ ወንድ አንድ ሴት ናቸው። ትላንት ተገዝተው ነው ሁለታቸውም ማለት ነው። እና ተመልከቷቸው እና ቤተሰቡ በቃ እንዳንመጣበት ይሁን አላውቅም እንጂ ተመልከቶት የምታክሉም ማለት ነው። ስለዚህ ኑሮ ውድ ነው እያላችሁ አትሽው። እና እነዚህን ዶሮዎች እንግዲህ አያችኋቸው፣ የሚያካክሉትን ትልቅ የሚባሉ ዶሮዎች ናቸው። ይኸው ይኸው እነዚህ እንግዲህ 300 እስከ 200 ድረስ ዶሮ አለ። እና እነዚህ ግን 350 320 300 የተገዙት። ስለዚህ በቅናሽ ዋጋ ራሱ ዶሮ አለ ማለት ነው።